በሴሽን ስለ ዲስትሪቢዩትድ ቨርዥን ኮንትሮል ሲስተም ለማየት እንሞክራለን። በመጀመሪያ የምናየው ዋት ኢዝ ቨርዥን ኮንትሮል ሲስተም የሚለው እናያለን። ስንት አይነት ቨርዥን ኮንትሮል ሲስተሞች አሉ? ከዛ ውስጥ ፖፑላር የሆነው ዲስትሪቢዩትድ ቨርዥን ኮንትሮል ሲስተም ነው። ስለዚህ ዲስትሪቢዩትድ ቨርዥን ኮንትሮል ሲስተም ምንድን ነው የሚለው እናያለን። ከዛ ከዲስትሪቢዩትድ ቨርዥን ኮንትሮል ሲስተሞች ደግሞ ፖፑላር የሆነው ጊት ነው። ስለዚህ ስለ ጊት አንዳንድ ነገሮች ለማየት እንሞክራለን ማለት ነው። ስለዚህ አሴ ሆል ይሄ ሴሽን ስለ ጊት የሆነ ቤዝ የሆነ እውቀት ይዘን እንድንሄድ የሚያደርገን ነው። ከሚቀጥለው ሲሪየስ ጀምረን ደግሞ ፈርስት ፕሮጀክታችን እንፈጥራለን ማለት ነው። ስንጀምር ዋት ኢዝ ቨርዥን ኮንትሮል ሲስተም የሚለው ነው። ቨርዥን ኮንትሮል ሲስተም ኢዝ ኤ ሶፍትዌር ዛት ሄልፕስ ሶፍትዌር ዴቨሎፐርስ ቱ ወርክ ቱጌዘር ኤንድ ሜንቴን ኤ ኮምፕሌት ሂስትሪ ኦፍ ዜር ወርክ። ቨርዥን ኮንትሮል ሲስተም ሶፍትዌር ነው። ምን የሚያደርግ ፕሮጀክት የሚሰሩትን በአብዛኛው ሶፍትዌር ዴቨሎፐርስ ናቸው። ሶፍትዌር ዴቨሎፐር እያልኩ ልቀጥል፣ እናንተ ግን ትሪት የምታደርጉልኝ አሴ ሆል ፕሮጀክት የሚሰሩትን በሉት። በቲም ሲሰሩ የእነሱን በቲም የሚሰሩትን የፕሮጀክቱን ሂስትሪ ኮምፕሌት ሂስትሪን ሜንቴን ለማድረግ የሚጠቅመን ሶፍትዌር ነው ቨርዥን ኮንትሮል ሲስተም የምንለው፣ ወይም ኤስሲኤምም ይባላል። ሶርስ ኮድ ማኔጅመንት። ያው ሶፍትዌር ዴቨሎፐሮች የሆነ ሶርስ ኮድ ነው የሚጽፉት። እሱን ሶርስ ኮድ ማኔጅ ለማድረግ የእሱን ሶርስ ኮድ ሂስትሪ ሜንቴን ለማድረግ የምንጠቀምበት ሶፍትዌር ነው። እሱ ምን ያደርግልናል? አንደኛ ቼንጃችንን እዛ ፕሮጀክታችን ላይ የምንሰራውን ቼንጅ እያንዳንዱን ትራክ ያደርግልናል። ከዛ ውጭ ደግሞ ማኔጅ ያደርግልናል ማለት። በሌላ ቃል ለመግለጽ ያክል ዘያር ሶፍትዌር ቱልስ ዛተልፕ ሶፍትዌር ቲምስ አሴ ቲም ለምንሰራው አንድ ፕሮጀክት ማኔጅ ቼንጅስ ቱ ሶርስ ኮድ ኦቨር ታይም። በቃ የሆነ ታይም ፍሬም አለን። በዛ ታይም ፍሬም የሆነ ፕሮጀክት እንሰራለን። በዛ ታይም ፍሬም ፕሮጀክት እንሰራ ታይም ቱ ታይም ቼንጅ ካለን እዛ ፕሮጀክታችን ላይ እሱን ፕሮጀክት ኪፕ ትራክ ለማድረግ ማኔጅ ለማድረግ የሚጠቅመን ሶፍትዌር። ስለዚህ እያንዳንዱ ሞዲፊኬሽን ወይም እያንዳንዱ ቼንጅ ኪፕ ትራክ የሚያደርግበት ስፔሻል ካይንድ ኦፍ ዳታቤዝ አለ፣ ቨርዥን ኮንትሮል ሲስተሞች ማለት ነው። ስለዚህ እነዚህ ሲስተሞች ስፔሻል ካይንድ ኦፍ ዳታቤዝ ላይ እያንዳንዱ ቼንጆቻችንን ሞዲፊኬሽኖቻችንን ፕሮጀክታችን ላይ ወይም ኮዳችን ላይ ስንሰራ ኪፕ ትራክ ያደርጉልናል ማለት ነው። ፎር ኤግዛምፕል የሆነ ፕሮጀክት እስቲ እየሰራችሁ ነው እንበል። በትራዲሽናል ለምሳሌ ምን ታደርጋላችሁ? የሆነ ፕሮጀክት ፎልደር ፈጠራችኋል። ጀስት ፕሮጀክቱን የሚይዝበት የሆነ ፎልደር ፈጠርኩኝ፣ የሆነ ፕሮጀክት ዋን ልበለው። ስለዚህ እዚህ ፕሮጀክት ውስጥ የሆነ ቼንጆች አደርጋለሁ፣ ውስጡ ፋይሎች ጨምርበታለሁ ምናምን። ጃቫ ኮድ ከሆነ ጃቫ ኮድ ጽፋለሁ፣ ፓይተን ከሆነ ፓይተን፣ ሌላ ፕሮጀክቶችም ከሆነ እሰራለሁ። ከዛ ጨረስኩ ብለን እናስባለን፣ ወይም ዛሬ ይህን ሰራን። ነገ የሆነ ቼንጅ ካለን ምን እናደርጋለን? ነገም ደግሞ መጣን፣ የሆነ ፋይሎች ጨመርንበት እዚሁ ፕሮጀክት ውስጥ ማለት ነው። የሆነ ቼንጆች አረግን፣ እንደልተው እንደለትን ሞዲፋይ የምናደርገው ሞዲፋይ አረግን፣ ፋይል መጨመር ከፈለግን ፋይል ጨመር፣ እንደዚህ እያደረግን ቼንጅ እናደርጋለን። ከዚያ የሆነ ሰዓት ምን እናደርጋለን? በቃ ይሄ የመጨረሻ የፕሮጀክት ነው፣ በቃ ዛሬ ፕሮጀክቱ አለቀ ብለን የሆነ ፎልደር እናስቀምጣለን ማለት ነው። ይሄ ፕሮጀክት ነው። ከሆነ ሰዓት በኋላ ሌላ አይዲያ መጣላችሁ። ኦ ይሄኛውን ከማበላሽ እስኪ ይሄኛውን አይዲያ በሌላ ልሞክረውልና ይሄን ኮፒ አደርጋለሁ። ከዚያ የሆነ ፕሮጀክት ላይ ሄድና ይሄኛውን ለምሳሌ ፕሮጀክቷን ኤክስፐሪመንት ልበለው። ከዛ እዚህ ላይ የሆነ ቼንጆች አደረኩኝ ምናምን። ካዋጣኝ ይሄንን ይዟል፣ ካላዋጣኝ የድሮን ፕሮጀክት ይዟል። አሁንም ሌላ ቼንጆች ሲመጣ፣ ምክንያቱም ሶፍትዌር ፕሮጀክት ወይም ፕሮጀክቶች አያልቁም። እንደዚህ እያደረግን ኪፕ ትራክ እናደርጋለን በትራዲሽናል ወይ ማለት መቼም አጋጥሟችሁ ሊያውቅ ይችላል። የሆነ ነገር ሰርታችሁ ይሄማ ፋይናል ነው ብላችሁ ስሙ ላይ መጨረሻ ላይ ፋይናል ትላላችሁ። ከዚ የሆነ ሰዓት ደግሞ ጨምሩና ፋይናል ፋይናል፣ ከዛ ደግሞ ፋይናል ፋይናል ፋይናል፣ ከዛ ፋይናል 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 እያላችሁ ዝም ብላችሁ ጨምሩበታላችሁ። ከዚ ይሄ መጨረሻው ቤታ ቨርዥን ዋን ቨርዥን ቱ እያል ማየውን ብዙ ፕሮጀክት ነው የምንፈጥ። የሆነ ሰዓት ወደኋላ ሮል ባክ ማድረግ ብፈልግ ኦ እዚህ ጋር የጨመርኩት ነገር የትኛው ነበረ ምናምን እረሳዋለሁ። ምክንያቱም ብዙ ፕሮጀክት ፎልደር ሊኖር ይችላል። የትኛው ምኑ ላይ እንደጨመርኩ እያንዳንዱን እየገባው ነው ማየው። ወደኋላ ሮል ባክ ማድረግ ብፈልግም ሊያስቸግረኝ ይችላል። አንድ ፕሮጀክት ላይ በተለይ እየሰራው ከሆነ እዚህ ጋር ብቻ እየሰራው ከሆነ ይሄኛውን ቼንጅ ያረኩበት የሆነ ሎጊን ፋይል ናቸው እንበል 10 ፋይሎች አሉ። ከዛ ውስጥ ሶስቱ አያስፈልጉም። የትኞቹ ሶስቱ እንደሚያስፈልጉ ኮዱ ላይ የገባው በዚህ ቼንጅ ምን እንዳረኩ ምናምን ስለንት ስለማይ እያንዳንዱን ኪፕ ትራክ ማድረግ ያለብኝ በአእምሮ ነው። ስለዚህ እያንዳንዱን ቼንጅ ኪፕ ትራክ ለማድረግ እንደዚህ ፎልደር መፍጠር ሳይጠበቅብን እዛው አንድ ፎልደር ላይ እያንዳንዱን ቼንጅ ስፔሻል ታይፕ ኦፍ በሆነ ዳታቤዝ እንዲይዝልን ከያዘልን በኋላ እሱን ቼንጅ እያንዳንዱን ኪፕ ትራክ እንዲያደርግልን የሚጠቅመን ሶፍትዌር ቨርዥን ኮንትሮል ሲስተም ማለት። ሁለት አይነት ቨርዥን ኮንትሮል ሲስተሞች አሉ። ሴንትራላይዝድ ቨርዥን ኮንትሮል ሲስተም ኦር ሲቪሲኤስ ኤንድ ዲስትሪቢዩትድ ቨርዥን ኮንትሮል ሲስተም ወይም ዲቪሲኤስ የሚባሉ።
ሁለቱ አይነት ቨርዥን ኮንትሮል ሲስተሞች በጣም ፖፑላር የሆኑ ቨርዥን ኮንትሮል ሲስተሞች ናቸው። የመጀመሪያው ከዚህ በፊት የነበረው ሴንትራላይዝድ ቨርዥን ኮንትሮል ሲስተም። ሴንትራላይዝድ ቨርዥን ኮንትሮል ሲስተም ምን ያደርጋል? ጀስት ለምሳሌ አንድ ፕሮጀክት የምትሰሩት በቲም ነው። በቲምስ ከሆነ ለምሳሌ አምስት ቲም ያለው አንድ ካምፓኒ አለ። ስለዚህ ካምፓኒው ምን ያደርጋል? የሆነ ዋናው ፕሮጀክት እየሰራችሁ የምታስቀምጡበት አንድ የመረጃ ቋት ወይም ፕሮጀክቱን የምትይዙበት ሰርቨር ይከራያል። እሱን ሴንትራል ሰርቨር እንበል። ወይ ይገዛል ወይ የራሱም ይኖረዋል። እዛ ላይ ፕሮጀክቱን እናስቀምጣለን። ሁሉም ኮንትሪቢዩት እያደረገ እዛ ላይ ነው በቃ ፑሽ የሚያደርገው። ከዛ እኔ እዛ ፕሮጀክት ላይ ኮንትሪቢዩት ማድረግ ፈለግን፣ አምስት ነን። ከዛ ምን እናደርጋለን? እኔም በኮምፒውተሬ ይሄ ኮምፒውተሬ የእኔ ነው እንበል። ለምሳሌ እዚህ ፕሮጀክት ላይ ብዙ ፋይሎች አሉት፣ ሴንትራል ቨርዥን ኮንትሮል ሲስተም ሰርቨሩ ላይ ማለት ነው። ምክንያቱም ሁሉም ሰው እየሄደ እዛው ላይ ነው ቁጭ የሚያደርገው። ከዛ ውስጥ እኔ ሎጊን ላይ መስራት ፈለግ። ስለዚህ ምን አደርጋለሁ? አሴ ሆል ሰርቨሩ ላይ ያለውን ሙሉ ፕሮጀክት እኔ ኮምፒውተር ላይ አላወርደው። ምን አደርጋለሁ? ከሎጊን ጋር የተገናኛችሁትን እኔ ሞዲፊኬሽን እፈጥርበታለሁ ብዬ የማስበውን ቼክ አውት አደርጋለሁ ማለት። ሌላ ሰው ደግሞ ከሬጅስትሬሽን ላይ እየሰራ ነው። ከዛ ከዋናው ፕሮጀክት ከሬጅስትሬሽን ላይ የሚሰራውን ፓርት ብቻ ለጥሎ ቼክ አውት ያደርጋል። ሌላ ሰው ደግሞ ከፖስት ጋር እየሰራ ነው በለው፣ የሆነ ሶሻል ሚዲያ ነው። ከፖስት ላይ የተገናኙትን ፋይሎች ቼክ አውት ያደርጋል። ስለዚህ እኛ ኮምፒውተር ውስጥ ሙሉ ፕሮጀክት የለም፣ ፓርት ኦፍ ኤ ፕሮጀክት ነው ያለው ማለት። ቼክ አውት የምናደርገው ሙሉ ፕሮጀክት የለም፣ ሙሉ ፕሮጀክት ያለው ሴንትራል ሰርቨሩ ላይ ብቻ ነው። ሴንትራላይዝድ ቨርዥን ኮንትሮል ሲስተሞች እንደዚህ ናቸው። ሴንትራል የተባሉትም ለዛ ነው። ሴንትራል ሰርቨሩ ላይ ሙሉ ፕሮጀክት አለ፣ እያንዳንዳችን ቲሙ ኮምፒውተር ላይ ደግሞ ፓርት ኦፍ ኤ ፕሮጀክት አለ። ከዛ ምናደርጋለን? ቼክ አውት ካረኩ በኋላ እኔ ሎጊን ላይ የሆነ ቼንጅ አረኩኝ ምናምን፣ የሆነ ነገር ጻፍኩኝ ምናምን ምን አደርጋለሁ? ወደ ሴንትራል ሰርቨሩ ፑሽ አደርጋለሁ ወይም ቼክኢን አደርጋለሁ። ያው በሴንትራል ቨርዥን ኮንትሮል ሲስተም ቼክ አውት ቼክኢን ይባላል። ቼክ አውት ማድረግ ማለት ከሴንትራል ሰርቨሩ ወደ እኛ ሎካል ኮምፒውተር መውሰድ ቼክ አውት ይባላል። ከእኛ ሎካል ኮምፒውተር ወደ ሴንትራል ሰርቨሩ የሆነ ነገር ማስቀመጥ ደግሞ ቼክኢን ይባላል። ስለዚህ ስንጨርስ እንደዛ ነው። ስለዚህ ምንድነው ሴንትራል ቨርዥን ኮንትሮል ሲስተም? አንድ ሴንትራል ሰርቨር አለው። እሱ ኦፊሻል ኮፒ የፕሮጀክታችን የኮዱን ይዞልናል። ሰርቨሩ ብቻ ነው ሶል ቨርዥን ሂስትሪ ኦፍ ዘሬፖ ያለ። ሙሉ የቨርዥን ሂስትሪ ያለው ሰርቨሩ ላይ ብቻ ነው፣ ሴንትራል ሰርቨሩ። እኔ ጋ ያለው ፓርት ኦፍ ፋይል ስለሆነ ሙሉ የፕሮጀክቱ ቨርዥን ሂስትሪ የለኝም። ሌላው ሰውዬ ጋ አበበ የሚባለው ሰውዬ ጋም የለውም። ሌላም ሰውዬ ጋ እንደዛ የለውም። ሙሉ ቨርዥን ሂስትሪ ሶል ቨርዥን ሂስትሪ ያለው ሰርቨሩ ላይ ብቻ ነው። እኛ ቼክ አውት አረግን። ቼክ አውቱ ሎካል ኮፒ እናደርጋለን ወደ ሎካል ማሽናችን የምንፈልገውን ፓርት። ከዛ የሆነ ሎካል ሞዲፊኬሽን እንሰራለን። ያ ሎካል ሞዲፊኬሽን ከሰራን በኋላ እዚህ ላይ ቼንጁ ቨርዥን አይደረግም እኛ ኮምፒውተር። ልክ ከጨረስን በኋላ እኛ ቼኪን እናደርገዋለን። ልክ ቼኪን ስናደርገው ሄዶ ሴንትራል ሰርቨሩ ላይ ኢንክሪመንት ይደረጋል። ከዛ እሱ ቨርዥን ያሰጠዋል ማለት ይሄ ቨርዥን የዚህ ነው። ወደኋላ ሮል ባክ ማድረግ ብፈልግ ቨርዥን ዋን፣ ቨርዥን ቱ፣ ቨርዥን ስሪ እያለ ፋይሎችን ስለሚይዝ ወደኋላ መመለስ ብፈልግ ወደ ቨርዥን ቱ ተመለስ፣ ወደ ቨርዥን ስሪ፣ ወደ ቨርዥን ዋን እያልኩኝ መመለስ እችላለሁ ማለት። እንደዚህ አይነት ቨርዥን ኮንትሮል ሲስተም ሴንትራላይዝድ ቨርዥን ኮንትሮል ሲስተም ይባላል። ብዙ አይነት ሴንትራላይዝድ ቨርዥን ኮንትሮል ሲስተሞች አሉ። ሰብ ቨርዥን፣ ሲቪኤስ፣ ፐርፎርስ ምናምን የሚባሉ ብዙ አይነት አሉ። ከዛ ውስጥ በጣም ፖፑላሩ ሰብ ቨርዥን ነው። ሲቪኤስም አንዳንድ ዴቨሎፐሮች ይጠቀሙት ነበረ። አሁን የሚጠቀመው አንዳንድ ካምፓኒዎች አይጠፉም ሰብ ቨርዥን ምናምን፣ ግን ሴንትራላይዝድ ቨርዥን ኮንትሮል ሲስተም አሁን ላይ እየቀረ ያለ ሲስተም ነው። ምክንያቱም የራሱ የሆነ አድቫንቴጅ እንዳለ ሁሉ ዲስአድቫንቴጅ ነው። እስቲ አድቫንቴጆቹና ዲስአድቫንቴጆቹ እናያቸው። አድቫንቴጅ አንደኛ ሴትአፕ ለማድረግ በጣም ቀላል፣ ምክንያቱም አንድ ሴንትራል ሰርቨር ብቻ ሴታፕ እናደርጋለን። ከዛ በኋላ የራሳችንን ማሽን ሴታፕ ማድረግ ነው። ሌላ ትራንስፓረንሲ ፕሮቫይድ ያደርግልን። አንድ ሴንትራል ሰርቨር ስለሚኖር እኔ ያረኩት ቼንጅ ስለሚታወቅ፣ እኔ ቼክአውት ያረኩትና ቼኪን ያረኩት ነገር ስለሚታወቅ እኔም ትራንስፓረንት ነኝ። ሌላውም ቲሙ ላይ የሚሰራው ሌላም ዴቨሎፐሩ ትራንስፓረንሲ ሜንቴን ያደርግልናል። ሌላ ሁሉንም ወርክፍሎችንን አንድ አድሚን እንዲቆጣጠረው ያደርግልናል። ጀስት ሁላችንም በየራሳችን እንሰራለን። ማን ቼኪን ማን ቼክአውት እንዳደረገ ይታወቃል ከሴንትራል ሰርቨሩ፣ የትኛውን ፋይል ማን በዚህ ሰዓት ምን ላይ ምን ቼክ እንዳደረግ ምናምን ስለሚታወቅ አንድ አድሚን ብቻ ሴንትራል ሰርቨሩን ይቆጣጠረዋል። ማንም ቨርዥን እንደለወጠ ቨርዥኑን ሜንቴን ለማድረግ የእያንዳንዱ ቼክአውት እና ቼክኢን ሂስትሪ ለማየት ሜንቴን ለማድረግ አድሚን ኮንትሮል ኢኔብል ያደርግልናል። እነዚህ አድቫንቴጆች ናቸው። ነገር ግን ዲስአድቫንቴጆችም አሉ። የመጀመሪያው ሴንትራል ሰርቨሩ ዳውን ቢሆን ቨርዥን ቼንጃችንን እሱ ሙሉን እሱ ስለያዘው በቃ ፕሮጀክታችን ቨርዥን ቼንጃችን በሙሉ ጠፋ ማለት። ቨርዥን ዲስትሪ ያለው ሰርቨሩ ላይ ብቻ ነው ብለናል። እሱ ዳውን ሆነ ማለት ቨርዥን ዲስትሪያችን በሙሉ ጠፋ ማለት ነው። ዴቨሎፐሮች ቨርዥን ዲስትሪያቸውን ቼንጅ ማድረግ አይችሉም ራሳቸው ሎካል ማሽን ላይ። ሁለተኛ ሰርቨሩ ሪሞት ላይ ያለው ላይ ኮሚት ማድረግ ወይም ቼንጅ የሆነ ቼክ ኢን ማድረግ በጣም ስለሆነ፣ ምክንያቱም ሁሉም ዴቨሎፐሮች እዛ ሰርቨር ላይ ነው ሁላችንም ቼንጃቸውን ቼኪን ቼክአውት ቼኪን ቼክአውት የሚያደርጉት። ስለዚህ የእያንዳንዱ ሰው ኮሚት ስሎ ይሆናል። አንዳንዴ ደግሞ የማይፈለግ ቼንጅ ዴቨሎፕመንታችሁን የፕሮጀክታችሁን ሪዩ ሊያደርገች የሴንትራል ዳታቤዝ የሴንትራል ሰርቨሩ ዳታቤዝ ኮራፕት ከሆነ ለምሳሌ በቫይረስ ከተያዘ በማልዌሮች ከተጠቃ ሀከሮች ሀክ አረጉት እያንዳንዱ ሂስትሪ ኮራፕት ይሆናል ወይም ሎስት ይሆናል ማለት ነው። እንደዚህ ደግሞ ሴኪሪቲ ኢሹ አለበት ማለት ነው። ሰርቭ በቃ አንድ ሰው የእኛም ፕሮጀክት እንትን ማድረግ ከፈለገ ሴንትራል ሰርቨሩን ብቻ እንትን ማለት ነው የሚጠበቅ። ስለዚህ እነዚህ
advantage እና disadvantage አሉ። ስለዚህ እነዚህን advantageዎች overcome ለማድረግ distributed version control system መጣ ማለት ነው። distributed version control system ምንድነው? central server አለን። እሱን server remote server እንበለው ወይም remote repository ይባላል። central serverው ላይ የፕሮጀክቱ ሙሉ ይቀመጣል። ከዛ ውጪ ግን ሁላችንም ማሽን ውስጥ central serverው ላይ ያለው ወይም central repo ላይ ያለው በሙሉ ሁላችንም ማሽን ላይ የዛ ክሎን ኤግዛክት ኮፒ አለ። ስለዚህ central serverው ዳውን ቢኖር ቢሆን ራሱ ነው ማሽን ላይ ያለ ወይም አበበ ማሽን ላይ ያለ ወይም ጫልቱ ማሽን ላይ ያለ ማለት። ስለዚህ ኤግዛክት ኮፒ ኦር የዛ ክሎን እያንዳንዳችን ሎካል ማሽን ላይ ያለ ማለት። ስለዚህ ምን እንለዋለን? ሎካል ሬፖ ወይም ሪፖዚተሪ ይባላል። ሪፖዚተሪ ማለት ፕሮጀክታችንን የምንይዝበት ፎልደር ማለት ነው። በውስጡ ሰብ ፎልደሮች ሊይዝ ይችላል፣ የፕሮጀክታችንን በውስጡ ፋይሎች ሊይዝ ይችላል ማለት ጀስት ኮንቴነር ነው። ስለዚህ ሰርቨር ላይ የሚቀመጠው ወይም ሴንትራሉ ላይ የሚቀመጠው ፕሮጀክት ሴንትራል ሬፖ ወይም ሴንትራል ሪፖዚተሪ ይባላል። እኛ ያንዳንዳችን ማሽን ላይ የሚቀመጠው ደግሞ ሎካል ሬፖ ወይም ሎካል ሪፖዚተሪ ይባላል ማለት። ስለዚህ ምን ይሆናል? መጀመሪያ ከሴንትራል ሬፖ ቼክ አውት አይደለም እናደርገው። ጀስት ምን ፈልጋትም ብቻ ፋይል ለጥረን አይደለም ቼክ አውት እናደርገው። ምንድነው እናደርገው? ሁሉንም የፕሮጀክቱን ፋይል ክሎን ነው እናደርገው። እኛ ክሎን ማድረግ ማለት የኤግዛክት ኮፒ ኦፍ ሴንትራል ሰርቨር ወደኛ ሎካል ማሽን ዳውንሎድ ማድረግ ወይም ኮፒ ማድረግ ማለት። ከዛ አንዴ ኮፒ አረግነው፣ ኮፒ ካረግን በኋላ የራሳችንን ቼንጅ እያረግን ደግሞ ወደዛ ፑሽ እናደርጋለን። አንዳንዴ በቲም እየሰራን ሙሉን አውርጄዋለሁ እኔ ጋር፣ ከዛ ሌላም ሰው ሙሉን አውርዶታል። እሱ የሆነ ቼንጅ ፈጠረ፣ እኔም የሆነ ቼንጅ ፈጠረ፣ ከዛ እሱ ፑሽ አድርጓል ቀድሞኝ፣ የሆነ ቼንጁን ወደ ሴንትራል ሰርቨሩ ቀድሞኝ ያስገብቷል። እኔ ሙሉ ኮፒ አለኝ ብዬ አስቤ ነበር፣ ነገር ግን የእሱን ቼንጅ እኔ ጋር የለም ማለት። ሙሉ ቨርዥን ሂስትሪ ደግሞ እኔም ጋር መኖር አለበት። ስለዚህ ከዛ ደግሞ አንዳንዴ ከክሎን ውጭ ፑል የሚባልም ኮንሰፕት አለ፣ እናየዋለን ወደፊት። ፑል እናደርጋለን ማለት የእኛ ሎካል ሬፖ ወይም ሎካል ሪፖዚተሪ ሪሞት ሰርቨር ላይ ያለውን ወይም የሪሞት ሬፖን ኮምፕሌት ኮፒ አለው የእያንዳንዱ ነገር። አንደኛ ቨርዥኒንጉ ፋይሎቹ ምን ሞዲፊኬሽን ታይም ስታምፕ ሞዲፋይ የተደረገበት ምናምን ማለት። እዚህ ዋናው ሴንትራል ሰርቨር ላይ ያለው ኮድ ጉድ ከሆነ የኔም ኮድ ጉድ ነው ማለት፣ ባድ ከሆነ የኔም ኮድ ባድ ነው፣ የኔም ፕሮጀክት ባድ ነው፣ የአበበን ፕሮጀክት ባድ ነው። ምክንያቱም ሁላችንም ላይ ሲንክ ማድረግ አለበት አንድ አይነት ስለሆነ። እኔ እንዳስተዳደጌ ነኝ እንደሚባለው በቃ እኔም ጋር ከተሳሳተ እዛ ጋም ተሳስቷል ማለት። በአብዛኛው ኦፕሬሽኖቹ ሎካል ላይ ነው የምንጨርሳቸው። ቼክኢን ቼክ አውት የሚለውን ኦፕሬሽን ያው አድ ኮሚት ምናምን የሚሉትን ኦፕሬሽኖች ምናምን የምንሰራቸው ወደፊት እናያቸዋለን። እነዚህን ኦፕሬሽኖች የምንሰራው እዛው ሎካል ሪፖዚተሪ ላይ ጨርሰን እንሄድና ልክ ሁሉ ነገር ከጨረስን በኋላ ወደ ሴንትራል ሬፖ ፑሽ ነው የምናደርገው። ስለዚህ በአብዛኛው ኦፕሬሽኖች ለምሳሌ ቼክኢን ቼክ አውት ከሎካል ሬፖ ነው የምናደርገው እዛው፣ ምክንያቱም እዛው ላይ ስላለን የሆነ ፋይል የሆነ ቼንጅ ማድረግ ፈልግ እዚሁ ላይ ስላለኝ ሂጄ ከዛ ቼክ አውት ማድረግ አይጠበቅብኝም። እዚሁ ላይ እንዳለው ከዚህ አንዱን ቼንጅ አረጋለሁ፣ ያን ቼንጅ አጸነዋለሁ፣ ኮሚት አረገዋለሁ። እያንዳንዱን ቨርዥን ስትሬን ኪፕ ያደረግልኛል እዚህ ሎካል ላይ እንደጨረስኩ። ከዛ ከጨረስኩ በኋላ የሆነ ቼንጅ አረጌ ኮሚት አረጌ ምናምን ከጨረስኩ በኋላ ወደዚህ ወደ ሴንትራል ሬፖችን ወይም ወደ ሰርቨራችን ፑሽ እናደርጋለን። ሌላውም እንደዛው ፑሽ ያደርጋል ማለት። ይሄኛው አይነት ቨርዥን ኮንትሮል ሲስተም ዲስትሪቢዩትድ ቨርዥን ኮንትሮል ሲስተም ይባላል ማለት። በጣም ፖፕላር የሆኑ ሁለት አይነት ዲስትሪቢዩትድ ቨርዥን ኮንትሮል ሲስተሞች አሉ፣ ጊት ኤንድ ሜርኩሪያል። ከዛ ውስጥ በጣም ፖፑላሩ ከሜርኩሪያልም ደግሞ ጊት ነው። ግን ዲስትሪቢዩትድ ቨርዥን ኮንትሮል ሲስተም ብዙ አሉ። ቅድም ሰብቨርዥን ሲቪኤስ እንዳልነው ሁሉ እዚህ ጋር ጊት፣ ሜርኩሪያል፣ ባዛር የሚባል አለ ምናምን ብዙ አሉ። እኛ የምንፈልገው ነው የመጠቀም እንትን። ግን በአብዛኛው በአሁን ሰዓት ዴቨሎፐሮች ኦልሞስት ከ80% በላይ ይባላል ዴቨሎፐሮች እየተጠቀሙት ያለው ጊት ነበር። ድሮ ላይ ሴንትራላይዝድ ቨርዥን ኮንትሮል ሲስተም ብቻ የነበረ ሰዓት በጣም የተጠቀሙት የነበረው ሰብቨርዥን የሚባል ኦልሞስት ከ2009 በፊት ምናምን በጣም ፖፑላር ነበረ ሰብቨርዥን። አሁን ደግሞ ኦልሞስት ኦል በሚባል ደረጃ ዴቨሎፐሮች የሚጠቀሙት ቨርዥን ኮንትሮል ሲስተም ጊትን ነው። ስለዚህ አድቫንቴጁን ስናይ የዚህን አንደኛ ዴቨሎፐሮች ሳይመንትኒስሊ ወርክ እንዲያደርጉ ያደርጋል። እኔ ጨርሼ ሌላው ምናምን እኔ የምጨርሰውን አይጠብቅም። እሱም የራሱ ቼንጅ ካለው ሳይመንትኒስሊ በኩል ሰዓት አንድ ፕሮጀክት ላይ ሁላችንም ኮንትሪቢዩት ማድረግ እንችላለን ዴቨሎፐሮች። ለምሳሌ አንድ አይነት ፋይል ላይ የሆነ ቼንጅ አድርገን ቢሆን አበበና እኔ የአበበን ቼንጅ የኔን ቼንጅ ሁለታችንም ፓራሌል እናስኬዳለን። የእኔ ቼንጅ የእሱ ላይ ኦቨርራይት አይሆንም፣ የእሱም የኔ ላይ ኦቨርራይት አይሆንም። በየራሳችን ፓዝ መቀጠል የምንችልበት ሲስተም አለው ብራንቺንግ የሚባል እሱን አሎ ያደርግልናል። እያንዳንዱን ቨርዥን ሂስትሪ ሜንቴን ያደርግልናል እኛ ማሽም ላይ ዋናው ሴንትራል ሰርቨሩም ላይ። ሌላ ሴንትራል ሰርቨሩ ዳውን ቢሆን እንደቀድሙ ወይም ሴንትራል ሰርቨሩ ኮራፕት ቢሆን እኛ ማሽን ላይ ስላለ አንቸገርም። እኛ ማሽን ላይ ያለውን ወደዛ ሌላ ሴንትራል ሰርቨር እንትን ብለን እዛ ላይ ማስቀመጥ ነው። እያንዳንዱን ቼንጅ ትሬስ ያደርግልናል ሶፍትዌራችን ላይ። ከሌሎች ፕሮጀክት ማኔጅመንት ሶፍትዌሮች ላይ ለምሳሌ ከነ ጅራ ጋር ኮኔክት ለማድረግ በጣም ቀላል ነው። ከሌላ በግ ትራኪንግ ሶፍትዌር ለምሳሌ ኪዌ ቲም፣ ኳሊቲ አሹራንስ ቲም ቴስተሮቹ በግ ትራክ ያደርጋሉ ሶፍትዌራችን ላይ። በግ ትራኪንግ ሲስተም ሶፍትዌሮች አሉ። በእነሱ ሶፍትዌሮች ትራክ እንዲደረግ ኮዳችንን እናስቀምጠዋለን። የምንፈልገው ቨርዥን ኮንትሮል ሲስተም ለምሳሌ ጊት ላይ እሱን ከጊትን ከነዛ ሶፍትዌሮች ጋር ኮኔክት ማድረግ በጣም ይቀላል። ለዚህ ታዝቦም ነው የተሰራው። ሌላ ሶርስ ኮዳችንን ማኔጅ እናደርጋለን። ለምሳሌ የሆነ ቼንጅ አድርጌ ካልፈለግኩት እሱን ቼንጅ ማጥፋት እችላለሁ። ብዙ ከሄድኩ በኋላ ወደኋላ መመለስ ከፈለግኩ አንዶ ማድረግ እችላለሁ ወደኋላ።
ስለዚህ ማኔጅ ያደርግልኛል ሁለተኛ ደግሞ ፕሮቴክሽን ሴኩሪቲ ሶርስ ኮዳችንን ፕሮቴክት ለማድረግ ይጠቅመናል እነዚህ ሴንትራል ሰርቨራችን ፕሮቫይደሮች አሉ በኋላ ምናያቸው እነዛ ፕሮቫይደሮች ፕሮቴክት ያደርጉልናል ሶርስ ኮዳችንን ዴቨሎፐሮች የራሳቸውን የሆነ ወርክፍሎ እንዲከተሉ ያደርጋል የተለያየ አይነት ወርክፍሎ ፍሌክሲብል የሆነ ወርክፍሎ እንዲከተሉ ያደርጋል ሌላ ባክአፕ ነው እኔም ጋር አበበም ጋር ሴንትራሉም ጋር ምንም ጋር ካለ እኔ ጋር ቢጠፋ አበበ ጋር አበበ ጋር ቢጠፋ ሴንትራሉ ጋር ስለዚህ እንደ ባክአፕ የሚያገለግለናል ሌላ CICD ለዴቮፕስ ኢንጂነሮች እንደ CICD ቱልም ያገለግለናል ዴቮፕስ ኢንጂነሮች ታውቁታላችሁ ወደፊትም መጨረሻው ሴሽን ላይ ለማየት ሞክራለን በዚህ ሲሪስ CICD ማለት ኮንቲኒዩስሊ ኢንተግሬት እንድናደርግ ፕሮጀክታችንን ከዛ ደግሞ ኢንተግሬት ያደረግነውን ፕሮጀክት ደግሞ ዲፕሎይ ለማድረግ ለምሳሌ ከሲአይሲዲ ቱሎች ጋር ከነ ጀንኪንስ ከነ ባምቡ ጋር ኢንተግሬት አድርጎ ሲአይሲዲያችንን ማፋጠን እንችላለን እኛ ጀስት ሴንትራል ሰርቨሩ ላይ ሄደን ዲፕሎይ ስናደረግ ወይም ኢንተግሬት ስናደረግ ጀንኪንስ ወይም ባምቡ የሚባሉ ቱሎች ያነሱና ከዛ ዲፕሎይ ወደሚደረግበት ሰርቨር ያው ዲፕሎይ ያደረጉልናል ሌላ ከዴቨሎፕመንት ቱሎች ላይ በጣም ኢንተግሬት ለማድረግ ቀላል ነው ለምሳሌ ከአይዲዎች ጋር ለምሳሌ ጃቫ እየሰራን ቢሆን የጃቫ አይዲዎች አሉ አይደል? እና ኢንተለጄ ኢክሊፕስ ኔትቢንስ ምናምን የሚባሉት ከነሱ ጋር ኢንተግሬት ማድረግ በጣም ቀላል ነው። ሌላ ፓይተን እየሰራችሁ ከሆነ ከፓይቻርም ጋር ኢንተግሬት ማድረግ ቀላል ነው። ከቴክስት ኤዲተሮች ጋር ከናተም ከነ ቪዥዋል ስቱዲዮ ኮድ ጋር ኢንተግሬሽን ከዴቨሎፕመንት ቱሎቻችን ጋር ለማድረግ በጣም ይቀላል። ዲስትሪቢዩትድ ቨርዥን ኮንትሮል ሲስተም አድቫንቴጆቹ እነዚህና ማለት ነው። ከዲስትሪቢዩትድ ቨርዥን ኮንትሮል ሲስተም እንዳልኳችሁ በዚህ ሲሪስ ምናየው ጊት ነው ምክንያቱም ፖፑላር። ዋት ኢዝ ጊት የሚለውን እንዴ ማለት ጊት ያው እንደተባባልነው ዲስትሪቢዩትድ ቨርዥን ኮንትሮል ሲስተም ሶርስ ኮድ ማኔጅመንት ሲስተም ነው። ዋናው አስቦ የተነሳው ስፒድ ነው። ቀደም ሴንትራላይዝድ ቨርዥን ኮንትሮል ሲስተም ስናነሳ አንድ ችግሩ ስፒድ ነበር። ኮሚት ማድረግ ሴንትራሉ ላይ ስሎ ነው። እሱን ለማፍጠን ታስቦ የተሰራ ሲስተም ነው። የተፈጠረው እዚህ ጋር በመተው ሰውዬ ላይኑስ ቶርቫልድስ ይባላል። ሊኑክስ ምናምን ተጠቃሚዎች ታውቁታላችሁ። ሊኑክስን የሰራው እሱ ስለሆነ ማለት ነው። በ2005 ጊትን ፈጠረው። ላይኑስ ቶርቫልድ በጣም በዚህ በሶፍትዌር ወርልድ በጣም ከሚከበሩ ሰዎች ውስጥ አንዱ ምክንያቱም በጣም ፖፑላር የሆነ ኦፕሬቲንግ ሲስተም ሰርቶልናል ሊኑክስ የሚባል ይሄኛው ደስ የሚለው ደግሞ ኦፕሬቲንግ ሲስተሙ እንደ ሌሎቹ አሁን ማኮስ ምናምን ክሎዝድ ዶር ነው ወይም ዊንዶው ምናምን ይሄኛው ኦፕን ሶርስ ነው ማንንም ሰው ሊኑክስን እንደፈለገ መጠቀም ይችላል ኦፕን ሶርስ ነው ሌላ ደግሞ ፍሪ ነው ለዛ ነው ብዙ አይነት ሊኑክስ ኦፕሬቲንግ ሲስተሞች አይታችሁ ሊሆን ይችላል እነዛ ዲስትሮዎች ይባላል የሊኑክስ ከርነል አለ ሊኑክስ ቶርቫልድስ የሰራው ኦን ቶፕ ኦፍ ዛት የምትፈልጉትን ነገር ቼንጅ እያደረጋችሁ መጠቀም ይችላላችሁ ላንጉጅ ካወቃችሁ አይ ቲንክ በሲ ነው የተጻፈው ኡቡንቱ ሴንቶኤስ ካሊ ሊኑክስ ምናምን ሲባል ከሰማችሁ የሊኑክስ ዲስትሮዎች ናቸው አሁን ላይ በጣም ብዙ ሊኑክስ ዲስትሮዎች አሉ አንድሮይድ ራሱ የሊኑክስ ዲስትሮ ነው ስለዚህ ይሄ ሊኑክስ ቶርቫልድስ እንደዛ ነው የሰራው እና ምን ያምናል ከአስተሳሰቦች ውስጥ አንዱ ምንም ፕሮጀክት ኦፕን ሶርስ መሆን አለበት ብለዋል ስለዚህ ለዚህም ነው ጊትን ኦፕን ሶርስ አድርጎ እሱ የሚሰራው ከሊኑክስ ውጪ የሰራው አንድ ነገር ጊትን ነው እሱና ሌሎች ሊኑክስ ላይ ዴቨሎፕ የሚያደርጉት ኮሚኒቲ አለ እሱ ኮሚኒቲ ነው የሰራው መጀመሪያ ታስቦ የተሰራው ሊኑክስ ከርነል ላይ ቨርዥናቸውን ኮንትሮል ለማድረግ ነው ድሮ ላይ ያሉት ሲስተሞች አሁን እነ ቨርዥን ምናምን ለነሱ ኒድ አልሞላ ሲል እኛ ለምን አንሰራን በራሳችን ብለው የጀመሩት ፕሮጀክት ነው ማለት ነው አሁን ላይ እየሰፋ መጥቶ በጣም ፖፑላር ሊሆን ይችላል ማለት እዚህ ላይ የምነግራችሁ አንድ ነገር ሊኑክስ የተሰራው ስራሱ ዩኒክስ በሚባል ከርነል ነው ጊት ደግሞ የተሰራው ሊኑክስ ከርነል ላይ ነው አይደል ስለዚህ እሱም ጊትም የተሰራው ኦን ቶፕ ኦፍ ዩኒክስ የሚባል ሲስተም ላይ ነው ማለት ነው ስለዚህ ሊኑክስ ተጠቃሚ ኦፕሬቲንግ ሲስተማችሁ ሊኑክስ የሆነ ኡቡንቱ ምናምን የሆነ እና ማክ ተጠቃሚዎች ማክም ኦን ቶፕ ኦፍ ሊኑክስን ዩኒክስ ላይ ነው የተሰራው ሊኑክስ እና ማክ ዩኒክስ የሚባለውን ከርነል ይጋራሉ ጊትም ኦን ቶፕ ኦፍ ዛት ስለተሰራ ማክ ኦኤስ እና ሊኑክስ ተጠቃሚዎች ቀላል ይሆንላቸዋል ዊንዶው ተጠቃሚዎች ደግሞ ኦን ቶፕ ኦፍ ዩኒክስ ስለተሰራ ጀስት የምጭኑት ቱል አለ በሱ ቱል መጠቀም ይችላላችሁ ግን ለሁሉም ይሰራል በጣም ቀላል ነው ለሁሉም ጀስት ዝም ብሎ እንትን ለማለት ያክል ነው እንጂ ለሁሉም ይቀላል ታስቦ የተሰራው ጊት አንደኛ ስፒድ ነው ያው እነዛ ሰቨርጂ ምናምን አይፈጥኑለትም ሁለተኛ ለነን ሊኒየር የሆነ ዲቨሎፕመንት ሰፖርት ለማድረግ ነው ሁሉም ሰዎች የሆነ ፕሮጀክት ላይ ዴቨሎፕ ሲያደርጉ ሁሉም ቲም ሳይመንቲኔስሊ ፓራሌሊ እንድንሰራ ታስቦ የተሰራ እሱን ታስቦ ነው ሌላ ደግሞ ዲስትሪቢዩተር ነው እነ ሰቨርጅ ምናምን ሴንትራል ላይ ይቀመጣል እኛ ጋር የለም ግን ይሄኛው እንዲሆን ፉሊ ዲስትሪቢዩተር ነው እያንዳንዱ ሎካል ማሽን ላይ ኮምፒውተሩ ላይ ሴንትራሉ ላይ ዲስትሪቢዩተር እንዲሆን ታስቦ የተሰራ ነው ሌላ ደግሞ ትላልቅ ፕሮጀክቶችን አንድን ለማድረግ ኢፊሽንትሊ ታስቦ የተሰራ ነው። ለርኒንግ ከርቡ የሆነ ያክል ፓዙ ላይ ከገባችሁ በጣም ቀላል ነው። ጊት ማለት ያው ሊኑክስ ነው ያወጣለት ራሴ ነኝ ይላል አንዳንዴ እንዲሁም ክራንኪ ኦልድ ማን ማለት ነው። አሴ ሆል ሂስትሪውን ስናየው ይሄ ነው። ስለ ጊት ዶክመንቴሽን ምናምን ማንበብ ፈለጋችሁ ዌብሳይት አለ gitssm.com ssm ማለት ያው ሶርስ ኮድ ማኔጅመንት ሲስተም ነው። ለዚህ gitssm.com ብትገቡ ኦፊሻል ዌብሳይታቸው ነው። ብነካው ያው ወደዚያ ይገባልኛል ያው gitssm.com ይባላል ኦፊሻል ዌብሳይታቸው ነው። ዶክመንቴሽን ማንበብ ከፈለጋችሁ ማኑዋል አላላችሁ ዶላር ማረከ ፈለጋችሁ ምናምን ነው ያለን እያንዳንዱ ብዙ ካምፓኒዎች ይጠቀሙታል እንደምታዩት ጎግል ትላልቅ ካምፓኒዎች ፌስቡክ ማይክሮሶፍት ትዊተር ሊንክድኢን ኔትፍሊክስ ፓርል ፖስትግራ
አንድሮይድ፣ ሊኑክስ፣ ሬልስ እነዚህ እያንዳንዱ እነዚህ በሙሉ ይጠቀሙታል ማለት ነው። እነዚህ ብቻ አይደሉም፣ አሁን ላይ ብዙ ካምፓኒዎች የሚጠቀሙት ቨርዥን ኮንትሮል ሲስተም ነው ጊት። እዚህ ላይ ገብታችሁ እያንዳንዱን ነገር ማንበብ ትችላላችሁ። ሶርስ ኮዱ ማየት ከፈለጋችሁ ሶርስ ኮድ ላይ ብትነኩት ይኸው ኦፕን ሶርስ ነው። ማንም ሰው እየፈለገ ኮንትሪቢዩት ማድረግ ይችላል። በአሁኑ ሰዓት ለምሳሌ 42.6 ኬ ስታር አለው። እዚህ ጋ 846 ታግ አለው። 1545 ኮንትሪቢዩተሮች አሉት። እንደምታዩት አይቻል በጣም ብዙ ነው። የተሰራው ፕሮጀክቱ የተሰራው ሲ ላንጉጅ ተጠቅመዋል 50%፣ ሼል ስክሪፕት፣ ፐርል፣ ቲሲኤል፣ ፓይተን፣ ሜክ ፋይል እና አዘሩ። በእነዚህ ላንጉጆች ነው የተሰራው። በአብዛኛው የተሰራው በሼል ስክሪፕቶች እና በሲ ላንጉጅ ነው የተሰራው ማለት ነው። እያንዳንዱን ነገር እዚህ ዌብሳይት ላይ ገብታችሁ ማንበብ ትችላላችሁ። እንመጣበታለን። አሁን ጊትን ላይፍ ሳይክል እንየው። የጊት ላይፍ ሳይክል በሌላ ስሙ ጊት ወርክ ፍሎ ይባላል። ጊት እንዴት ነው የሚከተለው? ምን አይነት ወርክ ፍሎ አለው? የመጀመሪያው ሴንትራል ሪፖዚተሪ ያለን ብለናል፣ ወይም ሴንትራል ሰርቨር። ከሴንትራል ሰርቨር ወደ እያንዳንዳችን ማሽን ክሎን እናደርጋለን ወይም ዳውንሎድ እናደርጋለን። ኤግዛክት ኮፒ ክሎን እናደርገዋለን። እሱ እኛ ጋር ያለው ምን ይባላል? ወርኪንግ ኮፒ ሎካል ሪፖዚተሪ ይባላል። ከዛ እኛ ሎካል ማሽን ላይ ካወረድነው በኋላ ሞዲፋይ እናደርጋለን ወርኪንግ ኮፒያችንን። ለምሳሌ ፋይል አድ ልናደርግ እንችላለን። ያለውን ፋይል ኤዲት ልናደርግ እንችላለን። ፕሮጀክታችን ውስጥ ያለውን ያለንም ፋይል ዲሌ ልናደርግ እንችላለን። እነዚህ ሞዲፊኬሽን ይባላሉ። ወርኪንግ ኮፒያችንን ሞዲፋይ እናደርጋለን። አንዳንዴ ደግሞ ምን ይሆናል? ሙሉን ካወረድነው በኋላ ሌሎች አሴቲም እየሰራን ከሆነ ወርኪንግ ኮፒያችንን ከእነሱ ጋር ሲንክ ለማድረግ ከሌሎች ዴቨሎፐሮች ላይ መልሰን ፑል እናደርጋለን ወይ አፕዴት እናደርጋለን። በየጊዜው አፕዴት ማድረግ አለብን። ከዛ ቼንጅ ፈጠርና ያለ ወርኪንግ ኮፒያችን ላይ ከዛ ቼንጃችንን ሪቪው እናደርጋለን ኮሚት ከማድረጋችን በፊት። ከዛ ሪቪው ካረግነው በኋላ ኮሚት እናደርጋለን። ከዛ ሁሉ ነገር በቃ ኮሚት አድርገን ፋይል ነው ብለን ካሰብን ፑሽ እናደርገዋለን ማለት ነው፣ ወደ ሪፖስተሪ፣ ወደ ሴንትራል ሪፖስተሪ መልሰን። ከዛ ሌላ ሰው ከሴንትራል ሪፖስተሪ ወደ ራሱ ማሽን ፑል ያደርገዋል ማለት ነው። ከዛ ኮሚት ካረግን በኋላ ፑሽ እናደርጋለን። አንዳንዴ ደግሞ ኮሚት ካረግን በኋላ አንዳንዴ ቼንጃችን ልክ አይደለም ብለን ካሰብን ወደኋላ ሮልባክ ማድረግ እንችላለን። በዲያግራም ብናየው እንደዚህ ነው። ይሄ ሴንትራል ሪፖስተሪ ነው፣ ይሄ ደግሞ ዋናው ማሽን ነው እንበል፣ ወርኪንግ ኮፒ። አንዳንዴ ምን ይሆናል? ምንም ሴንትራል ሪፖስተሪ ከሌለ መጀመሪያ ምን አደርጋለሁ? ወርኪንግ ኮፒ ይኖረኛል፣ የሆነ ፎልደር አዘጋጃለሁ ኮምፒውተሬ ላይ። እሱን ኢኒሻላይዝ አደርገዋለሁ። ኢኒሻላይዜሽን ፌዝ ይባላል። ኢኒሻላይዝ አደርገዋለሁ። ይህንን ኢኒሻላይዝ አደረኩት ማለት ጊት ወርኪንግ ኮፒ ወይም ጊት ሪፖስተሪ ሆነ። ከዛ በኋላ ቼንጄን የሆነ ቼንጅ ኤዲት አደርጋለሁ። እዚህ ወርኪንግ ኮፒ ውስጥ ፋይል ኤዲት ሊሆን ይችላል፣ አድ ሊሆን ይችላል፣ ሙቭ፣ ዲሌት፣ እነዚህን ኦፕሬሽኖች ይሰራለሁ። ከዛ ሞዲፋይ አደረኩኝ ማለት ነው። ሞዲፋይ ያደረኩትን ቼንጅ ማድረግ ከፈለግኩ ብዙ ኮማንዶች አሉ። ስታተስ ዲፍ የሚባሉ ኮማንዶች አሉ። በእነሱ ስታተሱ ማየት እችላለሁ። ከዛ ያደረኩት ሞዲፊኬሽን ሪቪው አደርጋለሁ። ከጨረስኩ በኋላ ሪቪው አድርጌ ልክ ከሆነ ኮሚት፣ ከዛ በኋላ ወደ ሴንትራል ሪፖዚተሪ ፑሽ አደርጋለሁ። ይሄ አንዱ ፓዝ ነው እንደዚህ የሚመጣው። ሌላ ደግሞ አንዳንዴ ምን ይሆናል? ሴንትራል ሪፖዚተሪ ላይ ያለ ኔጋ የለም። ስለዚህ ምን አደርጋለሁ? ከሴንትራል ሪፖዚተሪ ወደ እኔ ክሎን አደርጋለሁ። ኢኒሻላይዜሽን ፌዝ አያስፈልገኝም ማለት ነው። በዚህ ኬዝ ምን አደርጋለሁ? ከዚህ ክሎን አደረኩኝ። ከዛ በኋላ ይሄን ነው የቅድሙን ስቴፕ ይከተላል። ኤዲት ወይም ቼንጅ አድ ማድረገው ካለ አረጋለሁ፣ ሞዲፊኬሽን፣ ከዛ ሪቪው አረጋለሁ፣ ከዛ ኮሚት። ኮሚት ያረኩትን ወደ ሴንትራል ሪፖስተሪ መልሼ ፑሽ። በየጊዜው ደግሞ ሌላ ሴንትራል ሪፖስተሪ ሌላም ሰው ፑሽ ስለሚያደርግ እኔ ብቻ አይደለሁም እንደዚህ አይነት ቼንጅ የምሰራው፣ አሴትም እየሰራ ነው እንበል። ስለዚህ ሴንትራል ሪፖስተሪ ላይ ያለ እኔ ጋር የሌለ ቼንጅ ካለ በየጊዜው አፕዴት ኦፕሬሽን እየሰራው አፕዴት አረገዋለሁ ማለት ነው። ወርኪንግ ኮፒ የሆነ ሰዓት ኤረር ካለው ኮሚቱ ቼንጅ ካለው ሚስቴክ ካለው እሱን ሚስቴክ ፊክስ አረግና መልሼ ደግሞ ወደ ሴንትራል ሪፖስተሪ ፑሽ አረጋለሁ። አሴ ሆል ወርክ ፍሎ ይሄ ነው። እነዚህን ስንሰራ የራሳቸው ኦፕሬሽን አለ። ክሎን፣ ኮሚት፣ አድ፣ ፑሽ፣ ፑል ምናምን የሚባሉ ኦፕሬሽኖች አሉ። ስለዚህ እነዚህን ኦፕሬሽኖች አንድ ባንድ ለማየት እንሞክራለን በዚህ ሲሪስ ማለት ነው። እንዴት ጊት ከሴንትራል ቨርዥን ኮንትሮል ሲስተም የተለየ እንዴት ፈጣን ሊሆን ይችላል? አንደኛ። ሁለተኛ እንዴት ነው ኪፕ ትራክ የሚያደርገው ፋይሉን የሚለው የምናወዳድረው ከሴንትራል ቨርዥን ኮንትሮል ሲስተም በጣም ፖፑላር ከነበረው ሰብቨርዥን ከሚባለው ጋር እናወዳድ። እንደ ሰብቨርዥን ያሉ ሴንትራል ቨርዥን ኮንትሮል ሲስተሞች ምንድን ነው የሚያደርጉት? ይህንን ከላይ ያለውን ዲያግራም ዩ የሰብቨርዥን ነው። እነዚህ ቨርዥን ሂስትሪዎች ናቸው እንበል። ለምሳሌ የመጀመሪያው ቨርዥን ላይ ፋይል ኤ አለ። ፋይል ኤ በመጀመሪያው ቨርዥን ፋይል ኤ ነበረ። ከዛ ቨርዥን ቱ ላይ ጀስት የሆነ ቼንጅ ነበረው። በቃ የሆነ ፋይል ኤ ላይ የሆነ ቼንጅ ነበረ። ከዛ የሆን ቨርዥን ቱ ላይ ፋይል ኤ ተለወጠ። ከዛ ደግሞ ራሱ ላይ ደግሞ ሌላ አፕዴት ቨርዥን ስሪ ላይም አፕዴት አደረገ። ፋይል ቢ ደግሞ ኒድ ፋይል ቢ እንዳጋጣሚ ቨርዥን ዋን ላይ ነበረ። ቨርዥን ቱ ላይ ቼንጅ የለውም፣ ስለዚህ ይዘልላል። ቨርዥን ቱ ላይ ፋይል ቢ አይቀመጥም፣ ምንም ቼንጅ የለውማ። ቨርዥን ስሪ ላይ ቼንጅ አለው እንበል። ስለዚህ ቨርዥን ስሪ ላይ የሆነ ቼንጅ ይኖረዋል። ቨርዥን ፎር ላይ የሆነ ቼንጅ አድርጌያለሁ እንበል። ቨርዥን ፎር ላይ የሆነ ቼንጅ ይኖራል። ኦኬ
ፋይል ሲ እንምጣ። ፋይል ሲ ቨርዥን 2 ላይ ነበረው፣ ቨርዥን 3 ላይ ኖረዋል ነበረው እንበል፣ ከዛ ቨርዥን 4 ላይ ነበር። አሁን እዚህ ጋር የምታዩልኝ ፋይሌ ቨርዥን 4 ላይ ምንም አይነት ቼንጅ አላደረገም። ስለዚህ ፋይሌ እዚህ ጋር ቨርዥን 4 ላይ ምንም አያደርግም ማለት ነው። ፋይል ቢ ቨርዥን 2 ላይ ምንም አይነት ቼንጅ የለውም። ፋይል ቢ ምንም አይነት ቼንጅ እዚህ ላይ ኖረው ማለት ነው። ምንድን ነው የሚይዝልኝ? እያንዳንዱ ኢንዲቪጁዋል ፋይል ዳታ ነው ትራክ የሚያደርግልኝ አስ ቨርዥን ማለት ሴንትራላይዝድ ቨርዥን ኮንትሮል ሲስተም እንደ ሰብ ቨርዥን አይነቶች ሰብ ቨርዥን ያው ስሙም ራሱ ከዛ ነው የመጣው። ቨርዥኒንግ ሲሰራ ሰብ ነው ሙሉን ሳይሆን ጀስት የምታስፈልገዋት ፓራሜትሮች። ስለዚህ ምን ያደርጋል? ትራክ ቨርዥን ዳታ ኦኒች ኢንዲቪጁዋል ፋይል፣ በእያንዳንዱ ኢንዲቪጁዋል ፋይል ላይ ነው ቨርዥን ዳታውን ትራክ የሚያደርግ። እያንዳንዱ ቨርዥን ዳታ ስለሚያጣራ ፈጣን አይደለም። በዚህ ቨርዥን ይሄ ፋይል አለ ወይ፣ በዚህ ቨርዥን ይሄ ፋይል አለ ወይ። እንደዛ ከሚሆን ምን ያደርጋል ጊት? ምን ያደርጋል ይሄኛውን ኪፕ እንትን ለማድረግ ሙሉን አስ ኢንታይር ፕሮጀክት ቼንጅም ኖራቸው ፋይሎቹ አልኖራቸውን ከቨርዥን ቨርዥን ስናፕሾታቸውን ይዛል። ሁለተኛውን ዲያግራም ይዝኝ፣ ይሄ ጊት ነው። ቨርዥኑ አለ ፋይል ኤ፣ ፋይል ቢ፣ ፋይል ሲ ነበር። ለምሳሌ ቨርዥን ቱ ላይ ፋይል ኤ ተለወጠ። ስለዚህ ኤ ዋን እንበለው ለምሳሌ። ፋይል ኤ ቨርዥን ስሪ ላይ አልተለወጠም፣ ግን ይወሰዳል እዛው ኤ ዋን እንደሆነ ማለት ነው። ባይለወጥም ራሱ የድሮ ኮሚት ወይም የድሮ ቼንጅ ይወሰዳል። ሙሉን ስናፕሾት ወይ ሙሉ ኮፒ ኦፍ ፕሮጀክት ነው እዚጋ ወደ ቀጣዩ ቨርዥን የሚወስድ። ፋይል ቢ ላይ ለምሳሌ ቨርዥን ቱ ላይ አልተለወጠም፣ እዛው ቢ እንዳለ ይወሰዳል፣ ግን እዚኛው አልተቀደም አልተወሰደም፣ አሁን ግን ይወሰዳል። ቨርዥን ስሪ ላይም አልተለወጠም ብለን ብናስብ ይወሰዳል፣ ግን ቁጭ ይላል ዝም ብሎ። ቨርዥን ፎር ላይ ግን ተለወጠም ብለን ብናስብ ይኸው። ፋይል ሲ ቨርዥን ቱ ላይ ተለወጠ፣ ቨርዥን ስሪ ላይ ተለወጠ፣ ቨርዥን ፎር ላይ አልተለወጠም ብለን ብናስብ አልተለወጠም፣ ግን እሱም ይወሰዳል፣ ሙሉ ስናፕሾቱን ይወሰዳል። አይ ኖ ሪደንደንት ነው፣ ምንም የተለየ ነገር የለውም። ቨርዥን ቱም ላይ ቨርዥን ስሪ ላይ ያለው ፋይል ቢ አንድ አይነት ነው። እስከዚህ አልተለወጠም፣ ዋን ቱ ስሪ ላይ አልተለወጠም ፋይል ቢ። ወይም ለምሳሌ ፋይል ኤ እዚህ ጋር እና እዚህ ጋር ያለው አንድ አይነት ነው። ወይም ፋይል ሲ እዚህ ጋር እና እዚህ ጋር ያለው አንድ አይነት ነው። ሪደንደንት ነው፣ ነገር ግን ፋስተር ይሆናል። ምክንያቱም እነዚህ ፋይሎች ሲመጡ በኋላ ላይ እያንዳንዱን ፋይል ኪፕ ማድረግ አይጠበቅብኝም። እዚህ ላይ ቨርዥን ሂስትሪ ያለው ወይም ምናምን በቃ ሁሉም ቨርዥን ላይ ስለሚቀመጡ ኪፕ ትራክ ማድረግ አይጠበቅብኝም። እያንዳንዱን አሴ ሆል ሙሉ ስናፕሻቱን ነው የሚይዘዋ፣ ሙሉ ስናፕሻቱን ነው ኪፕ ትራክ ማድረገው። ስለዚህ ኢች ቼኪን ቨርዥን፣ እያንዳንዱ ቼኪን ቨርዥን ኦፍ ዘ ኦቨርኦል ኮድ ሃዝ ኤ ኮፒ ኦፍ ኢች ፋይል፣ የእያንዳንዱ ፋይል ኮፒ አለው ማለት ቼንጅ ኖረውም ፋይሉ አልኖረውም እዛ ቨርዥን ላይ እያንዳንዱ ቼኪን ቨርዥን አለው። ሬደንደንት ነው ግን ፋስተር ነው ማለት። ሎካል ላይ ስንት ኤሪያዎች አሉ ጊት ላይ የሚለውን እንይ። ሎካል ማሽናችን ላይ ሶስት ኤሪያዎች አሉ፣ ወርኪንግ ዳይሬክተሪ፣ ስቴጂንግ ኤሪያ ኤንድ ጊት ዳይሬክተሪ ወይም ጊት ሪፖስተሪ የሚባል። ወርኪንግ ዳይሬክተሪ የምንለው ምንድን ነው? ፕሮጀክቱ የተያዘበት እኛ ሎካል ማሽን ላይ ያለው ፎልደር ማለት ነው። ከዛ እዛ ፎልደር ውስጥ ምን ምን ይቀመጣል? ሞዲፋይ የሆኑም አንሞዲፋይ የሆኑም ፋይሎች ይቀመጡበታል። ከዛ ምን እናደርጋቸዋለን? ለምሳሌ ሞዲፊኬሽን ሰራል እነዛ ፋይሎች ላይ የሆነ ቼንጅ ሰራ ምናምን፣ እነዛን ወደ ስቴጂንግ ኤሪያ እንወስደዋል። ስቴጅ እናደርጋቸዋለን ወደ ምን? ወደ ስቴጂንግ ኤሪያ። ይሄ ኤሪያ እናየውም፣ ወርኪንግ ዳይሬክተሪዎችን እናየዋለን፣ ያው ፒሲያችን ላይ ያለ ፎልደር ነው። ነገር ግን ስቴጂንግ ኤሪያ አናየውም። ስፔሻል ታይፕ ኦፍ ዳታቤዝ ያልኳቸው ይህንን ኤሪያ ነው። ስቴጂንግ ኤሪያ እንደምን አስቡልኝ፣ ለምሳሌ አንዳንድ ተዋናዮች የሆነ ሾው ከማቅረባቸው በፊት ሪሄርስ ያደርጋሉ። መጀመሪያ የሆነ ስክሪፕት ያነባሉ ቤታቸው እንበል፣ ስክሪፕት ተሰጣቸው ቤታቸው ያነቡታል። እሱን ወንደ ወርኪንግ ዳይሬክተር ያስቡ። ከዛ ስክሪፕቱን ምናምን ተጻፈ ወይም የሆነች እንትን አነበቡት ምናምን አዩት። ከዛ ምን ሄዳሉ? ከሌሎች ሰዎች ጋር ሄደው ሪሄርስ ያደርጉታል። ስቴጂንግ ኤሪያ ይሄዳሉ ማለት ነው። እሱ ሪሄርስ የሚያደርጉበት ቦታ ስቴጂንግ ኤሪያ ይባላል። ከዛ ሪሄርሱ ምናምን ካለቀ በኋላ ምናደርጋለን? ስቴጅ ላይ የተደረጉ ፋይሎች ምን ይቀርባሉ? አሁን ለምሳሌ ተዋናዮች ወደ ዋናው ሾው ይቀርባሉ አይደል? ለታዳሚው ለኦዲየንሱ ያሳዩናል። የዛን ጊዜ ኮሚት እናደርገዋለን ማለት ነው። ኮሚት የሚደረግበት ዳይሬክተሪ ደግሞ ጊት ዳይሬክተሪ ወይም ሪፖስተሪ ይባላል። ኮሚት የተደረገ ዳታ የሚባለው ሁሉም ስናፕሾት ሴቭ የሚደረግበት ቦታ ነው ኮሚት የሚባለው ማለት። ስለዚህ ወርክ ፍሎውን ስናየው ጊት ላይ አንደኛው ሞዲፊኬሽን ነው። እኛ ፋይላችን ፕሮጀክታችን ላይ ሞዲፋይ የተደረጉ ቼንጆች ካሉ ፕሮጀክታችን ላይ ሞዲፋይ እናደርጋለን ወርኪንግ ፎልደራችን። ከዛ እነሱን ሞዲፋይ ብቻ ነው የተደረጉት፣ እነሱን ሞዲፋይ እናደርጋለን። መጀመሪያ እነሱ አንትራክ ተደርገው ነበረ። አንትራክ ያደረግናቸውን አድ ፋይል እናደርጋለን። አንሞዲፋይ ናቸው ፋይሎቹን ኤዲት ካደረግን በኋላ ሞዲፋይ ይሆናሉ። ሞዲፋይ ከሆነ በኋላ ወደ ስቴጂንግ ኤሪያ እንወስዳቸዋለን። ስቴጅ እናደርጋቸዋለን። ከዛ ኮሚት እናደርጋቸዋለን። እያንዳንዱ ቼንጅ በኮሚት ከያዝነው በኋላ ወደ ኋላ ኮሚት ላይ መመለስ እንችላለን፣ እናየዋለን። መጨረሻ ላይ ከጨረስን በኋላ ወደ ሴንትራል ሰርቨራችን ፑሽ እናደርገዋለን። ሴንትራል ሰርቨራችን የቱ ጋር ነው የሚቀመጠው የሚለው፣ ሴንትራል ሰርቨራችንን የሆነ ሆስቶች አሉ። የራሳችን ሰርቨር ላይ ማስቀመጥ እንችላለን፣ ነገር ግን ሴንትራል ሰርቨር ወይም ሆስት የሚያደርጉልን ሴንትራል ሬፖ የምናስቀምጥበት ሆስት የሚያደርጉልን ኢንተርኔት ሆስቲንግ ሳይቶች አሉ። የመጀመሪያው ጊትሀብ ነው።
GitHub በጣም ፖፑላር የሆነ ራሱ በጊት ኮሚኒቲ የተሰራ ሊኒስ ቶርቫልድስ የሰሩት ኦፕን ሶርስ የሆነ ፍሪ የሆነ ፕላትፎርም ነው ጊትሀብ። ጊትሀብ ላይ ሴንትራል ሪፖዝተሪያችሁን እዛ ላይ ፈጥራችሁ ሴኪር ነው፣ እንደ ሴንትራል ሪፖዝተሪ መጠቀም ትችላላችሁ፣ ሆስት ማድረግ ትችላላችሁ። ሌላ በአትላሽያን ካምፓኒ የተሰራው ቢት በኬት የሚባላል። ቢት በኬት አትላሽያን የምንለው ጂራን ኮንፊደንስ የሰራው ካምፓኒ ነው። እሱ ካምፓኒ ሆስት አለው ኢንተርኔት ውስጥ ለጊት ሪፖዝተሪያችን ቢት በኬት የምንለው ማለት ነው። ሌላ ደግሞ በጣም በዴቮፕስ ኢንጂነሮች ሲአይሲዲ ላይ ምናምን ታዋቂ የሆነ ጊትላብ የሚባላለ። እነዚህ ሶስቱ በጣም ፖፑላር የሆኑ ሴንትራል ሪፖዝተሪ ፕሮቫይደሮች ወይም ኢንተርኔት ሆስቲንጎች ናቸው። በአብዛኛው ሰዎች ይምታታባቸዋል፣ በተለይ ጊትሀብ እና ጊት። ጊት ማለት ዲስትሪቢዩትድ ቨርዥን ኮንትሮል ሲስተም በቃ አሴሆል ኮማንዶችን የምንጽፍበት ምናምን እያንዳንዱን ኪፕ ትራክ የምናደርግበት ሲስተም ነው። ጊትሀብ ማለት ደግሞ እሱን ሲስተም ከጨረስን በኋላ የሆነ ሴንትራል ሰርቨር ያስፈልገናል፣ እሱን ሆስት የሚያደርግልን የጊታችን ሀብ ማስቀመጫ ማለት ነው። እንደዚህ አይነት ሁሉ ግን ያው ቢት በኬትም ጊት ላብም እንደሱ እንደ ጊትሀብ የሚያገለግሉ ኢንተርኔት ፕሮቫይደሮች ናቸው። ከእነዚህ ውጭ ግን ብዙ አሉ። ጀስት እዚህ ሊንክ ላይ ገብታችሁ ማየት ትችላላችሁ። እዚህ ላይ ሊንክ ላይ ብገባ አሁን ላይ ቶፕ ቴን የሆኑ ሆስቲንግ ሰርቪሶች አሉ። እነዚህ ቢት በኬት፣ ጊትሀብ ስለ እያንዳንዱ ያብራላችኋል። ጊት ላብ፣ ፐርፎርስ ምናምን፣ አማዞን ኤደብሊውኤስ ላይ ኮድ ኮሚት የሚባላለው ኮድ ቤዝ አለ። ማይክሮሶፍት አዠር ላይ የማይክሮሶፍት አዠር ሬፖ ወይም ማይክሮሶፍት አዠር ሲአይሲዲ የሚባላለው እነዚህ አሉ። ሶርስ ፎርጅ ብዙ አሉ። እነዚህ ቶፕ ቴን የተባሉት ናቸው። እነዚህን ፕሮቫይደሮች ሴንትራል ሪፖዝተሪ ከምትፈልጉ እናንተ ራሳችሁ እነዚህ ሆስት ያደርጉላችኋል ማለት ነው። ከዛ ውጭ የየራሳቸው የሚለያዩበት ደግሞ የራሳቸው የሆነ ሶሉሽን አላቸው። ጊትሀብ የራሱ ሆስት ከማድረግ ውጭ የራሱን ፊቸሮች ጨምሮበታል። ጊትላብም የራሱ ፊቸሮች፣ ቢት በኬትም የራሱ ፊቸሮች ጨምሮበታል። ገሪትም ፐርፎርስም እንደዚህ። ሶርስ ፎርጅም እኛ የዴቨሎፐሮቹ ምርጫ ነው ማለት ነው። ነገር ግን በጣም ፖፑላር የሆነው ጊትሀብ ነው። በዚህ ሴሽን ግን ሶስቱንም እናያለን። ጊትሀብ እናያለን፣ ቢት በኬት እናያለን፣ ጊትላብ እናያለን። የሶስቱን ልዩነት ከእያንዳንዱ ይዘውልን ከመጡ ፊቸር ሆስት ከማድረግ ውጭ ማለት ነው። ሆስት ማድረጉ እናያለን። ከዛ ውጭ ደግሞ የያዙትን ፊቸርም ለማየት እንሞክራለን ማለት ነው። ሌላ እኛ ሎካል ማሽላችን ላይ ጊት እንጭናለን። እሱ ነው ትራክ የሚያደርግልን። ጊትን ከጫን በኋላ የሆነ ፎልደር ወርኪንግ ዳይሬክተሪያችንን ወደ ጊት ሪፖስተሪ እንለውጣለን። ያው ሎካል ሪፖስተሪ የምንለው የጊት ሪፖስተሪ እናደርገዋለን። ጊት ትራክ አድርግልኝ፣ የኔም ፕሮጀክት ፎልደር ትራክ አድርግልኝ ብለን ጊት ሪፖስተሪ እናደርገዋለን። የዛን ጊዜ ፋይሎች ይፈጠራሉ። ዶት ጊት የሚባል ፎልደር ይፈጠራል። እሱ ዳይሬክተሪ ውስጥ እነዚህ ፋይሎች አሉ። የመጀመሪያው ሄድ ነው፣ ወደ አሁኑ ብራንች ፖይንት የሚያደርግልን ነው። ብራንቺንግ ላይ ስንመጣ ብራንች ምን እንደሆነ እናያለን። ኮንፊግ የሚባል ፋይል አለ። ኮንፊግሬሽናችንን ጊት ላይ የሆነ ኮንፊገር የምናደርገው ቼንጅ ካለ እዛ ላይ ነው፣ ኮንፊግ ፋይል ላይ ነው የሚቀመጠው። የፕሮጀክታችንን ዲስክሪፕሽን መጻፍ ከፈለግን ዲስክሪፕሽን የሚባል ፋይል አለ። በወርኪንግ ዳይሬክተሪያችን እና በሴንትራል ሪፖችን መካከል ያለ ስቴሪንግ ኤሪያ የሚባል ቦታ አለ ብያቸዋለሁ። እሱ ኤሪያ አናየውም ብያቸዋለሁ። እሱ የሚቀመጥበት ፋይል ኢንዴክስ ነው፣ ኢንዴክስ ላይ ይቀመጣል። ሎጎች ካሉን እያንዳንዱን ሪከርድ ቼንጆቻችንን ሎግ የምናደርግበት ሎግ ፋይል ላይ ይቀመጣል። እያንዳንዱ ኮሚታችን ወደፊት ትሪ የሚባል ኮንሰፕት አለ፣ ትሪዋችንን ታጋችንን ምናምን እያንዳንዱ ስቶር የምናደርግበት ኦብጀክት ላይ እናስቀምጠዋለን። ሸል ስክሪፕቶችን ኮማንድ ነው የምንጽፈው። ኮማንድ ስንጽፍ ሸል ስክሪፕቶቻችንን ኢንቮክ የሚያደርግልን። ቅድም እንዳያችሁት ጊት በሲ ላንጎች ብቻ ሳይሆን 30% በሸል ስክሪፕት ነው የተሰራ። ኮማንድ ስንጽፍ እነዚያን ሸል ስክሪፕቶች ነው ትሪገር የሚያደርጋቸው። ስለዚህ እነዚህ ሸል ስክሪፕቶች ትሪገር የሚደረጉት ሁክስ የሚለው ፎልደር ውስጥ ተቀምጠው ነው። ሌላ ሎካል ብራንቻችን፣ ሎካል ማሽላችን ላይ ያለው ብራንች፣ ሪሞት ላይ ያሉት ብራንቻችን እና ታጋችን የሚቀመጡበት ደግሞ ሬፍስ ወይም ሪፈረንስስ የሚባል ፎልደር አለ። ሌላ ጊት ኢንቫይሮንመንታችንን ከስተማይዝ ማድረግ ከፈለግን እዚህ ጋር ኮንፊግሬሽን የሚባል ፋይል አለ ብያቸዋለሁ። ኮንፊግሬሽናችን ከስተማይዝ ለማድረግ ፕሪፈረንሳችንን ጊት ላይ ከስተማይዝ ለማድረግ የምንጠቀምበት ፎልደር ፋይል ነው፣ ኮንፊግ ፋይል። ሲስተም ዋይዝ ኮንፊገር ማድረግ ከፈለግን ማይነስ ማይነስ ሲስተም እንጨምርበታለን። ግሎባሊ ኮንፊገር ማድረግ ከፈለግን ማይነስ ማይነስ ግሎባል እንጨምርበታለን። ሲስተም ዋይዝ ኮንፊገር ስናደረግ ጊታችንን ሩት አክሰስ መኖር አለበት። ሊኒክስ ወይም ማክ ተጠቃሚዎች ሩት አክሰስ መኖር አለበት። ዊንዶ ተጠቃሚዎች አድሚኒስትሬቲቭ አክሰስ ወይም አድሚኒስትሬቲቭ ራይት መኖር አለበት። የሚያስቀምጠው ፋይሉን ኢቲሲ፣ ከዛ ጊት ኮንፊግ የምትባለው ፋይል ውስጥ ነው፣ ኢቲሲ ፎልደር ውስጥ እናየዋለን። ይህንን ኮንፊገር ስናደረግ ኮንፊግሬሽን ላይ እነዚህ ነገሮች መለወጥ እንችላለን። ለምሳሌ ዩዘር ኔማችንን የሴንትራል ሰርቨራችን ለምሳሌ ጊትሀብ የምጠቀም ከሆነ እንደ ሴንትራል ሰርቨሬ ሆስቴ የጊትሀብን ዩዘር ኔም ኢሜይል ምናምን ቼንጅ ማድረግ እችላለሁ። መርጅ ኮሚቶችን ወደፊት የምናየው መርጅ የሚባል ኮንሰፕት አለ። እሱን መርጅ ኮሚቶችን ፑል እንዳያደረግ ከፈለግኩኝ እሱን ኮንፊገር ማድረግ እችላለሁ። የምፈልገውን ኤዲተር ጊት ስሰራ የሆነ ቼንጆች ካሉ የምፈልገውን ኤዲተር መምረጥ እችላለሁ። ለምሳሌ
ኮንሶል ላይ ኮማንድ ላይን ኤዲተሮች እነ ቪም እነ ናኖን መጨመር ከፈለኩኝ እነሱን ማድረግ እችላለሁ። ወይም ሌላ ቴክስት ኤዲተሮች እነ ቪዥዋል ስቱዲዮ ኮድን እና ተምን ማድረግ እችላለሁ። እነ ሰብላይምን ኮማንድ ስንጽፍ ከለር ሃይላይት እንዲያደርግልን ከፈለጋችሁ፣ እንደዚህ አይነት ኮንፊግሬሽን ስንሰራ የምንሰራባቸው ቼንጆች አሉ። እነዚህ ኮማንዶች ናቸው። ኮማንዶቹን አንድ ባንድ እናያለን ማለት ነው። በዚህ አይነት ሚንስ ኮንፊገር እናደርጋለን። ከዛ ውጭ ጊት ላይ ኮማንድ ነው የምንጽፈው። በቃ ሁሉ ነገር በኮማንድ ነው የሚያልቅ አሉ ካለ ኮማንድ የምንጽፍባቸው ትሎች፣ እነሱም ግን ቢሃይንድ ዘሲን የሚጽፉት ኮማንድ ነው። ጀስት ኮማንድ ላይ የሚያልቅ ነው፣ ሸል ስክሪፕት ነው። ሸል ስክሪፕቱን እነዚህ ኮማንዶች ትሪገር ያደርጉልናል ማለት ነው፣ ኢንቮክ ያደርጉታል። ኮማንዶቹ የመጀመሪያው ለምሳሌ ዳውንሎድ ማድረግ ስፈልግ የጊት ሪፖዚተሪን ኮፒ ማድረግ ብፈልግ ኤግዛክት ኮፒ ክሎን እንባላለን፣ ጊት ክሎን ብለን ዳይሬክተሪውን። ፋይል አድ ማድረግ ብፈልግ ጊት አድ የሚባላለኝ። እያንዳንዱ ስናፕሾት ኮሚት ማድረግ ብፈልግ ኮሚት። ስታተሱን ማየት ብፈልግ ስታተስ። ዲፈረንሶችን ማየት ከፈለግኩ በእያንዳንዱ ኮሚት፣ በእያንዳንዱ ብራንች፣ በስቴጂንግ እና ስቴጅ ባልሆነው ቦታ ዲፈረንስ ማየት ከፈለግኩ ጊት ዲፍ የሚባላለ። እያንዳንዱ ኮማንድ ላይ ሄልፕ ከፈለግኩ ጊት ሄልፕ አለ። ቼንጆችን ፑል ማድረግ ከፈለግኩ ፑል የሚባላለ። ቼንጆችንን ፑሽ ማድረግ ከፈለግን ፑሽ የሚባላለ። ከዛ ውጭ ኢኒሻላይዝ ማድረግ ከፈለግን ኢኒት፣ ሪሴት፣ ብራንች፣ ቼክ አውት፣ መርጅ፣ ሎግ፣ ታግ፣ ሪቤዝ ምናምን ብዙ ኮማንዶች። ገና ሲሆን ደስ የሚለው ሞስት ኦፍ ዘ ታይም ከአምስት እስከ ስምንት የሚደርሱ ኮማንዶችን ነው የምትጠቀሙ፣ ጀስት ኮማንድ የምትጠቀሙ ከሆነ። ከዛ ውጭ ኮማንድ አልጠቀምም ከኮማንድ ነገሮች አልችልም ብትል ካላችሁም አፖች አሉ። እነዚህን ኮማንዶች ራሳቸውን እንዲጽፉላችሁ ተደርጎ እነሱ ዩአይ የሆነ ጂዩአይ ግራፊካል ዩዘር ኢንተርፌስ አፖች አሉ። በእነሱ መጠቀም ይችላላችሁ። ግን ሁሉንም ኮማንዶች እያንዳንዱ ኮማንዶች መጠቀም ይችላለን። ሌላ ቀደም ሆስቶች አሉ ብያችኋለሁ። ሆስቶቹ ላይ ብንገባ ለምሳሌ ጊትሀብ ዶት ኮም አይደለ? ጊትሀብ ይሁት እንደምታዩት ጊትሀብ የሚባል ፕሮቫይደር አለ ብያቸዋል። እዚህ ጋር ሆስት ያደርግልናል። እንደምታዩት በጣም ታዋቂ የሆነ ፖፑላር ነው። በአብዛኛው ሶፍትዌሮች ቢውልድ የሚደረጉት ይላል። 83 ሚሊዮን ዴቨሎፐሮች እዚህ ላይ ነው ፕሮጀክታቸውን ሆስት የሚያደርጉት፣ እንደ ሴንትራል ሪፖዚተሪ የሚጠቀሙት። ከአራት ሚሊዮን በላይ ኦርጋናይዜሽኖች፣ ከሁለት መቶ ሚሊዮን በላይ ሪፖዚተሪዎች አሉ፣ ወይም ሴንትራል ሪፖዚተሪዎች አሉ፣ ፎልደሮች፣ ፕሮጀክት ፎልደሮች። ከ90% በላይ ፎርቹን 100 ላይ የተመዘገቡ ካምፓኒዎች ይጠቀሙታል። በጣም ፖፑላር የሆነ እንትን ነው። ይኸው ከሚጠቀሙት ውስጥ ለምሳሌ ፌስቡክ፣ ፎርድ፣ ፒንትረስት፣ ስትራይፕ፣ እነ ኩበርኔትስ፣ እነ ስፖቲፋይ በጣም ብዙ ሰው እንትኖች ሆስት የሚያደርጉት እዚህ ጋር። ከዛ ውጭ ቢት በኬትም የሚባል አለ። የምናያቸው ከምናያቸው እስከ ሶስቱን ብቻ እንትን ልበል፣ ሶስቱን የምናየው ፖፑላሮቹን። ቢት በኬት አትላሽያን የሚባል ካምፓኒ ነው የሰራው። ከሌሎች ትሎችም ጋር ኢንተግሬት ለማድረግ ይቀላል። ስላክ አሁን የእነ አትላሽያን ስለሆነ ስላክ ላይ ምናምን የሚጠቀሙ ካምፓኒዎች ይዩት፣ 50 ሚሊዮን ዴቨሎፐር ይጠቀመዋል። እነዚህ ኤር ካናዳ፣ ኢንቬስኮ፣ ፍሎ ምና የሚባሉ ካምፓኒዎች ይጠቀሙታል። ሌሎችም ይጠቀሙታል ማለት ነው። ሌላ በጣም ዴቮፕስ ኢንጂነሮች ደግሞ የሚወዱት ጊትላብ የሚባል አለ። ዘዋን ዴቮፕስ ፕላትፎርም ይላል ራሱ። ይህንንም መጠቀም እንችላለን። ሶስቱንም ለማየት እንሞክራለን። ይሄኛው ለምሳሌ በምን ቲ ሞባይል ይጠቀመዋል፣ ጎልድማን ሳች፣ ኤንቪዲያ፣ ዩቤስ፣ ታዋቂ ሳይመንስ፣ እነዚህ ካምፓኒዎች ይጠቀሙታል። ሌሎችም ይጠቀሙታል። ሪፈረንስ ላይ ፓወርፖይንቶች አስቀምጨላችኋለሁ። ፓወርፖይንቱ ላይ ሪፈረንሶች አስቀምጨላችኋለሁ። ስለ ዲስትሪቢዩትድ ቨርዥን ኮንትሮል ሲስተም፣ ስለ ቨርዥን ኮንትሮል ሲስተሞች ምናምን ማንበብ ከፈለጋችሁ እነዚህን ዲፈረንሶች ተጠቀሙ ማለት ነው። ለዛሬ ሴሽን ይብቃኝ። በሚቀጥለው ሴሽን ጊት ላይ እንዴት ፕሮጀክት እንደምንሰራ በተግባር እናያለን ማለት ነው። ቲዮሪ ይበቃናል። እናመሰግናለን።